السلام عليكم ورحمة الله تعالى وبركاته. عند هنا القرآن آيات الزالي دا قاتامي يومئذ تحدث أخبار هايلة يزان جزي أستاوس قرآن بايزوي عندنا قرقاتو بطان بزوائنا تبرتو تشالوت يهيوت زندزي آخيرا قداي يدنيا قداي بزوائنا تبقاتو تشيني زوان يومئذ تحدث أخبارها مالت بعربينيانو يزان جزي زينوان يمتلنا قربت جزي أستاوس ማንን ነው ምድር ማለት ነው ምድር ላይ አሁን እየኖርን ያለ ነው እና እዚህ ምን ኖርባት ምድር ምስክር ሆና ትመጣለች ማለት ነው መልቀያማ ግን ምንድነው የምትመሰክረው ብለህ ከጠየቅ ያው እዚህ ላይ ዱንያ ላይ የምንሰራውን ስራ እንደ ምስክር ሆና ትመጣለች ስለዚህ ይሄ ምድር ማለት ነው በተፈጥሮ ይሄ ድንጋይ አሸዋ አፈር ዛፎች ምናምን ብቻ አይደለችም ማለት ነው በየመልቀያማ ላይ ትልቅ የሆነ የምስክርነት ቦታ ይዛ አላህ ዘንድ ትቆማለች ማለት ነው ኖርማሊ በጣም ያስፈራል ምን ሰራውን ስራ አሁን በዱንያ ላይ ያለን ነገር ስለምናት ምን ያህል ምን ተመሰከረብን ይሆን ወይ ተመሰከረልን ይሆን የሚለው ጥያቄ አንድ ትልቅ ወሳኝ ነጥብ ሆኖ ይነሳል ማለት ነው በዋናነት ስለዚህ ዋናው ነገር ምንድነው አላህ Subhanahu Wa Ta'ala አምልከህበት የነበረው ወይ የሚሰገድክበት ቦታ ይመሰከረልሃል ማለት ነው ከዛ በኋላ ደግሞ ወንጀልዎችህን ወንጀል ሰርተህ ከሆነ ደግሞ ወንጀል የሰራህበት ቦታ ራሱ አንተ ላይ ምስክር ይሆንብሃል ማለት ነው። እንዲህ እዚህ ቦታ ላይ ሰርቶ ነበር። ሰግደህ ከሆነ ለምሳሌ ወደ ቦታ ላይ አምልኮ አርጋ አላህን ተገዝተህ ከሆነ ይሄ ቦታ ላይ እኮ ሶላት ሰግዶ ነበር ብሎ ይመሰክርብሃል ማለት ነው። በጣም ይቅርታ ይሄ ኢንቫይሮንመንት ምንም ማረጋ አይቻለም። በዋናነት ግን ይሄ አዛ ነው ባይዘው ይሄ አዛ ነው አላህ Subhanahu Wa Ta'ala አጅር እንዲከፍለን እንፈልጋለን የትኛውም ዱንያ ላይ የሚነካ የትኛውንም አዛ ማለት ነው ምድር ይመሰክርብናል ይመሰክርልናል አም ሰምቲንግ ምድር ላይ የሚመጣብን የትኛውም አዛ ደግሞ ለኛ ሰደቃ ላይ የሚሆነው ራስ ከላከልኩባችሁ ኤኒዌይ እዚህ ስለተቸገርኩ ነው ቢሄድክበት ቦታ ላይ ለምሳሌ የተለያየ ቦታ ተንቀሳቀሳለ ከሀገር ሀገር ተንቀሳቀሳለ ሱጁድ ማብዛት እዚህ ቦታ ላይ ሱጁድ አድርጎ ነበር በነገራችን ላይ አንድ ወንድሜ ጋር ስናወራ ይሄ ኢንቫይሮንመንቱ ዛፉ ቅጠሉ መሬቱ ይሄ ድንጋዩ ምናምን ይሆንም ነገር ሴቭ አድርጎ የማስቀመጥ ብቃት እንዳለው ምናልባት በአዲሱ ቴክኖሎጂዎች ይሄን ነገር እየተመራመሩበት የሚል አቅጣጫ እንዳለን የነገረኝ ያ ማለት አላህ Subhanahu Wa Ta'ala ያለው ለቁርአን አያ መስክር ነው የሚሆነው በትክክለኛ ማለት ነው የውመይዚን ተሐዲሱ አኽባራ የዛን ጊዜ እሷ ላይ ምን እንደተሰራ ዜና የምትናገርበት ጊዜ አስተዋስ ምድር ማለት ነው እዚህ ቦታ ገሌ አላሚን እዚህ ቦታ ይሄን ሰርቶ ነበር አላሚን እዚህ ቦታ ይሄን ነገር ብሎ ነበር ብላ ተናገራለች ማለት ነው ያ ማለት ሴፍ አድርጋ እንድታስቀምጥ አላህ Subhanahu Wa Ta'ala አግርቶላታል ማለት ነው አላህ Subhanahu Wa Ta'ala ሴፍ አድርጋ ይሄ ሚሞሪ ያላቸው ማለት ነው በተዘዋዋሪ ይሄ ዛፉ ቅጠሉ ድንጋዩ መሬቱ ምናምን ሚሞሪ ያለው ማለት ነው የሆነ ነገር ሴፍ አድርጎ የማስቀመጥ ሚሞሪ ያለው ይሄ ለምሳሌ እዚህ ጋር ቅጠል እጅ ጣት አለኝ አፍ አለኝ ምናምን አላህ Subhanahu Wa Ta'ala በየውም ቂያማ ጊዜ ማለት ነው የውመ ተሽሃዱ አለይሂም አርጁሉሁም ወአልሲነቱሁም ይላል የዛን ጊዜ በመትመሰከረባቸው ጊዜ እግሮቻቸው እጆቻቸው ምላሳቸው አይናቸው ሁሉ ነገር በሚመሰከረባቸው ጊዜ አስተዋሰ የዛን ጊዜ ማለት በፍርዱ ቀን ይመሰከረ ማን ነው መልካም ሰርቶ ከሆነ ይሄ ሰውዬ መልካም ሰርቷል ተብሎ ይመሰከረለታል መጥፎ ሰርቶ ከሆነ ደግሞ ይሄ ሰውዬ በእጄ ለምሳሌ በእጁ ይሆነን ሰው መጥቶብኛል በድሏል ምናምን ብሎ ራሱ እጅ ይናገራል ማለት ነው እጅ ይሄ የምታዩት ይናገራል ማለት ነው ብቻው ከዛ በኋላ ምን አሉ ይላል አላህ Subhanahu Wa Ta'ala ለጆቻቸው ለአፋቸው ለጆሮ ለግር ምና እንዲለብ እንደምትመሰክሩብን ሊመሸሂድቱም علينا وقالوا لجلودهم لمشهدتم علينا قالوا انطقنا الله الذي انطق كل شيء ይላሉ ይላል ቁርአን ለምንድነውኛ ላይ መሰከራችሁብን ብለው ይጠይቋቸዋል መጥፎ ሰዎች ማለት ነው እንዲህ መጥፎ እንዲሰርቶብናል ብለው ይመሰክራሉ አይደል ከዛ ሁሉ ነገር እንዴት መሰከራችሁ ብሎ ይጠይቃሉ قالوا እጅ እግር አፍ ይሄ ቆዳ ሰውነታችን በሙሉ ምን ይላል አላህ Subhanahu Wa Ta'ala ሁሉ ነገር እንዲናገር ያስቻለው ጌታ እኛንም እኮ እንድናገር አስችሎን ነው የተናገርነው ምንም ማረጋ አንችልም ያላህ ተዛዝ ነው anyways የትኛውን ቦታ ላይ ስንል ሱጁድ ማብዛት ነው ለምሳሌ ሆነ የምትዘይረው ከተማ የምትሄድ ሊሆን ይችላል ተለያየ ነገር እንቅስቃሴ ወይ ታደርጋለሽ ወይ ታረጋለሽ እዛ ይሄድክበት ቦታ ላይ መጀመሪያ ጊዜ ሱጁድ መውረድ ወይ ሶላት መስገድ በሆነ ሰበብ ማለት ነው ወይ ሰደቃ ሊሆን ይችላል ሰደቃ ጣል ታረጋለህ ማለት ነው ከሆነ ሀገር ወደ ሆነ ሀገር ይሄድ ያ ሀገር ላይ ምን አይነት ስራ ሰርታል ብዙ ጊዜ አንዳንዴ አንድ በቅርብ ወደው ወይ ጓደኛ አለኝ አብዛኛው ጊዜ ሰፈር ሲያደርግ
ወይ ሙስባሃ ይዛል ወይ የሆነ ዚክር እያደረገ ነው የሚሄደው። ያ ማለት ምንድን ነው? እዛ ቦታ ላይ እያለፈ ነው ያ ሰውዬ። ሰው በሚያልፍ ታይም ያ ነገር ዛፉ ቅጠሉ ምናምን እዚህ ቦታ ላይ እኮ ሱብሃነላህ እያለ አልፏል ብሎ የመልቅያማ መናገሩ አይቀርም ማለት ነው። እዚህ ቦታ ላይ እኮ እገሌን በድሏል ብሎ መናገሩ አይቀርም ማለት ነው። ሰው ይሄንን ታሳቢ በማድረግ ይህን ታሳቢ ማድረግ የትኛውን ቦታ ስታልፍ ቀላላል ነገራቶች አሉ። ሰደቃ 10 ብር ትሰጣለህ፣ ይሻ ይቻልከው ማለት ነው። እንካቦ ምሳ ብላ ያ ቻልከው ማለት 100 ብር ሰጠዋል። የትኛውም ቦታ ላይ ሰው እዛ የሆነ አገር ላይ ዝም ብሎ በባዶ እንዳያልፍ ማለት ነው። እስፔሻሊ እኛ የረገጥንባት ምድር በመልካም ነገር እንድትመሰክርልን ሰበብ ወይም ደግሞ ምክንያት ሊኖረን ይገባል ማለት ነው። ሌላው ደግሞ እስፔሻሊ ወንዶች መስጂድ ምናምን እንሄዳለን እንግዲህ አላህ ስብሃነሁ ወተዓላ ይገዘን፣ ጀማዓም ሰነፍነን ምናምን ምናምን ሁሉ ነገር ያው ችግራችን እንዳለ ነው። አላህ ይቅረፍልን። ነገር ግን አላህ ይቅረፍልን ስላችሁ አላህ ቀጥታ እንደዚሁ አይቀርፍም። ዋናው ነገር ምንድን ነው የሚለው? ኢነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉዚህም ይላል በቁርአኑ። አንድ አላህ ስብሓነሁ ወተዓላ አንድ ሰዎች ላይ ያለን ነገር አይቀይርም በራሳቸው ላይ ያለውን ነገር እስካልቀየሩ ድረስ። አሁን እዚህ ዓመት ላይ ረመዷን አለፈ። ረመዷን ውስጥ ስፔሻል 10 ቀኖች አሉ። 10 ቀኖችን በጣም አላህ ስብሓነሁ ወተዓላ እንዲምረን ብለን ታግለናል። ከዛም ውስጥ ደግሞ ለይለተል ቀድር አለ። ለይለተል ቀድርን የደረሰ ሰው ወንጀል አላህ ያ ረቢ ማረኝ ካለ ያ ረቢ ተምሮልሃል ማለት ነው። አላህ ይቀበልሃል ከጀሃነም ነፃ እንድትሆን አለፈ። ያ ረመዳኑ አለፈ። ከዛ በኋላ አረፋ መጣ። በጣም አረፋ ቀን ጾም ደግሞ ምንድን ነው ያለፈውን አመት ወንጀል በሙሉ ይጠራረግልሃል ማለት ነው። የሁለት አመት ወንጀል በሙሉ ይጠራረግልሃል። ሌላ ደግሞ ያኛውም ነገር እንደዚሁ አለፈና ሙሐረም፣ አሁን ባለፈው ማን ሙሐረም 10 ማለት ነው። የአሹራ ቀንም እንደዚሁ የአንድ አመት ወንጀል ያስምራል። እነዚህ ነገራቶች አልፈውልናል። ግን እኛ ወደኋላ ተመልሰን ታጥሮ ጭቃ የሚባል አይነት ነገር ወደዛ አይነት ባህሪ እንሄዳለን። ዋናው ቀኖች መፈራረቃቸው እንደዚህ ትላልቅ ቀናቶች እኛ ላይ መምጣታቸው እንዳለ ሆኖ ዋናው ግን ራሳችንን መቀየር መቻል በጣም ግድ ይለናል ማለት ነው። ሰው ሶላትን ምን ሰግድ ሰዎች ጀማዓ ሶላትን ሰግደን ከዛ በኋላ ምንድን ነው ያለው? የሆነ ሶፍ ስፔሻል የሆነ ሶፍ እስቲ ይዘን አንደኛ ሶፍ ሶስተኛው መስመር ላይ የሆነ መስመር ብለን ስፔሻል የሆነ ቦታ ልናደርጋት ያቺ ቦታ ብዙ ጊዜ የምንሰግድባት የምትመሰክርልን አይነት እንድትሆን መጣር ያስፈልጋል ነው። ስፔሻሊ ለምሳሌ የደረስንበት አንደኛ ሶፍ ላይ ከደረስክ ሁለተኛም ከደረስክ ያው የደረስክበት ትሰግዳለህ። ግን ስፔሻል ቦታ የምትላትን ይዘሃል ወይ? እስቲ እቺ ሰው እቺ ቦታ የምትመሰክርልኝ ብለህ ማለት ነው። በአጋጣሚ አላህ ስብሐነሁ ወተዓላ ይርሐመው አንድ ትልቅ ሰው ነበረ። የሆነ መስጂድ እሄዳለሁ፣ እዛ መስጂድ ውስጥ የሆነች ቦታ አለኝ፣ ጥግ ላይ ናት የሆነች ቦታ አለኝ። በጣም አብዝቶ እዛች ቦታ ነበር የሚሰግደው። እሱ ግን ሙቷል። ኢቨን በቃ እዛ መስጂድ በገባህ ቁጥር ትዝ የሚለኝ ምንድን ነው? ያ ሰው የሚሰግድባት ቦታ ናት ነው። ይህ አይነት ነገራቶች ቢያንስ ከምድሯም ትመሰክራለህ፣ እኔም ደግሞ አይቼዋለሁ መሰከርኩ ማለት ነው። ሰውም ደግሞ እንዲመሰክርልኝ ብለህ ባትሰራም አንተ ለአላህ ስብሐነሁ ወተዓላ ብለህ ተጠግተህ የምትሰራው ስራ ለሰውም ደግሞ እንዲመሰክር የሆነ ሰበብ ይሆናል ማለት ነው። ሰው መልካም ነገራቶች ብዙ ጊዜ ሰው ያያቸዋል። ሰው ሲያያቸው ደግሞ እንግዲህ አንተ ለሰው ብለህ አትሰራም፣ በጣም ይቅርታ፣ ለሰው ብለህ አትሰራም፣ ግን ምን ታደርጋለህ? ያን ነገራቶች ደጋግመህ ማድረግ በጣም አስፈላጊ ይሆናል ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ ይገዘን በምንሰራው ነገር ላይ። አሁን ይሄ እዚህ ጋር የምናገረው ነገር በሙሉ ሴፍ ተደርጓል። መልቅያማ እንዲህ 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 ብሎ ነበር የሚለው ነገር መነገሩ አይቀርም ማለት ነው። እና አላህ እንዲያግዘን ሁላችንም መጠንከር መቻል አለብን ብዬ ነግራችኋለሁ። የውመ ኢዚን ቱሐዲሱ አኽባርሃ ያ ረቢ፣ እንግዲህ ስለኛ መልካም ነገር የምትናገር ምድር ላይ ነን ያለ ነው። ምን ሰርተን ከሆነ መልካም ነገር ሰርተን ከሆነ በተቃራኒ መጥፎ ነገር ሰርተን ከሆነ እንግዲህ አላህ ስብሐነሁ ወተዓላ ይቅር ይበለን ከማለት ውጭ ሌላ ምንም አይነት ነገር የለንም። በሌሎች የአምልኮ ተግባራቶች ደግሞ አላህ እንዲያግዘን ዱዓ እናደርጋለን። ለዛሬ ይሄን ብያችኋለሁ። በቀጣይ ቪዲዮ ደግሞ አዲስ ቁርአን አያ ጋር በተያያዘ የሆነ አያ ይዘን እዛ አያ ላይ ምን እናደርጋለን፣ ምን አይነት ትምህርቶች አለ የሚለውን እናያለን ማለት ነው። ሌሎችም ርዕሶች እንዲደርሷችሁ ያው ቻናሉን ሰብስክራይብ፣ ላይክ ምናምን አድርጉ። ካላደረጋችሁም ደግሞ ኖርማሊ ከሰምታችሁ ከሆነ ይበቃል ማለት ነው። እና አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሰላማችሁ ይብዛልኝ። አላሚን ቲዩብ ነው።